30 ለሚጠጉ ሴክተር መስሪያ ቤቶች የእጅ መታጠብ ፕሮግራም ማስቀጠል የእጅ መታጠብ እና ድጋፍ እያደረግ እየተደረገ ያለው በሀገር አቀፍ ደረጃ የግል ንጽህና መጠበቅ ነው። ህብረተሰቡ እጁን የሚታጠብ ሰራተኛም ወደ የተለያዩ ሴክተር መስሪያ ቤቶች የሚመጡ ደንበኞችም መንግስትና ባለሙያ የሚሰጠውን ምክር ተግባራዊ ማድረግ ይጠበቃል። እግዚአብሔር ይህንን ያርቅልን። እኛ በህብረተሰብ ውስጥ የምንሰራ ከምንሰራው ልማት የተወሰነ በጀት ለማዞር ህብረተሰቡ ለመደገፍ ወርልድ ቪዥን የእኛ የወረዳችን አጋር ድርጅት ነው። ከአሁን በፊትም የተለያዩ እርዳታዎችና ስጦታዎችን ያበርክቶልና አሁንም ይህን ነገር ፕሮፖዛል አድርገናል። እነሱ ቀድሞ በመድረሳቸው በጣም እናመሰግናለን። እጅን በየሰዓቱ እና በየጊዜው አንድ ስራ በሰራ ቁጥር መታጠብ መቻል አለበት። ከተለያዩ ቦታዎች የሚመጡ ምልክትና ስሜት የሚያሳዩ ሰዎችን ከታየ ወደ ጤና ድርጅት እንዲሄድ የአምቡላንስ አገልግሎት የመጠለያ አገልግሎት አሟልተናል። ከኮሮና ቫይረስ ጋር ተያይዞ ማህበረሰባችን መጨነቅ በራሱ እንዳንድ የስነ ልቦና በሽታ እየሆነ ያለበት ሁኔታ አለ። በአንድ በኩል ደግሞ አቅልሎ የማየት ነገርም ስላለ በዚህ በኩል እንደ ወረዳ አንድ ታክስ ፎርስ አቋቁመናል። ስራ ክፍፍል አድርገን እየተንቀሳቀስን ያለበት ሁኔታ ነው ያለ። ከታክስ ፎርሱ አንዱ ደግሞ ከረጅ ድርጅቶች የምንጊዜ ማገራችን የሆነው ወርልድ ቪዥን በዚህ በኩል በግንባር ቀደምነት በመንቀሳቀስ ከ30 ያላነሱ የእጅ መታጠቢያዎችን እስከ ሳሙናው በየሴክተሮች እንዲሰጥ የተደረገበት ሁኔታ ነው ያለው። አብረው እንደ ወገን መተጋገዝ መረዳዳት በሚቻልበት ወቅት ሆን ብለው ገበያ የሚመሩ አካላት ካሉ ለግብረ ኃይል አቅርቦ ወዲያውኑ እስከ ማሸግም የምንደርስበት ነገር እንትን እንደምንል ነው። ህብረ ስራ ማህበራት ነው እንግዲህ ገበያ በማረጋጋት አንዱ ሚናቸውን የሚወጡልን። 800,000 ብር መድበን ለሁለት ህብረት ስራ ማህበራት እህሎችን፣ የሳሙና የመሳሰሉ ቁሳቁሶችን የሚያከፋፍሉበት አቅርቦቶችን እያቀረቡ ገቢያውን እንዲያረጋጉ ማህበረሰባቸውን ትርፍ ላይ ሳይሆን ከአሁኑ አንጻር ከወገናዊነት አንጻር ስራ እንዲሰሩ ለማድረግ እየሰራን ያለንበት ሁኔታ ነው ያለ። ማህበረሰባችን ላይ እንደኛ በተለይ እንደ አካባቢያችን ባህል ትልቁ ችግር በጋራ ይህ ጸበል እንደየእምነቱ የመፈወሻ አንዱ ነገር ቢሆንም ነገር ግን ይህ በተፋፈገ በተጨናነቀ መልኩ መሆን መቻል የለበት። የለቅሶ ሁኔታ ነው። ቅዳሜ እንደዚህ አይነት ነገሮችን ቢራዘሙ ፈጣሪ እንዳመጣው ፈጣሪ መልሰው የማለት ነገሮችም አሉ። እውነት ነው፣ ፈጣሪም ትልቅ የመፍትሄ አምላክ ነው። ነገር ግን ደግሞ ፈጣሪ መፍትሄውን አስቀምጧል። የሚያስተውል ህሊና ሰጥቶናል። የሚመራመር ህሊና ሰጥቶናል። መንግስት አጀንዳ ብቻ ሳይሆን የእምነት አባቶቻችን ጭምር የህክምና ሰዎቻችን የሚገልጹትን ነገር ሁሉ ከልብ እንዲያዳምጡ ከልብ እንዲያስተውሉ ያስቀመጡበት ሁኔታ ስላለ ይህም ማህበረሰቡ መገንዘብ መቻል አለበት የሚል ሀሳብ አለ።